ብዙ ሰዎች ከ30 እስከ 100 ሺህ ብሮችን በወር ሰራን ሲሉ እንሰማለን። ነገር ግን ከየትኛው ጀምረን በወር ብዙ ሺህ ብሮችን መስራት እንደምንችል አናውቅም። ዛሬ ስለ ፍሪላንሲንግ እናወራለን። ፍሪላንሲንግ እንደምታውቁት የብዙ ሰዎች ህይወትን ቀይሯል። እንዴት እንደሚሰራ አናውቅም። አሁን እንጀምራለን። ስለ ፍሪላንሲንግ ስራዎች እያንዳንዱ እናወራለን። ፍሪላንሲንግ ማለት ሰዎች ከተለያዩ ቦታ ሆነው ስራዎችን ፖስት ያደርጋሉ። እናንተም በፕሮጀክት ከቤታችሁ በኦንላይን ስራዎች ስትሰሩ ፍሪላንሲንግ ይባላል። እንጀምር። ፍሪላንሲንግ ስራዎች የምንሰራባቸው ብዙ ዌብሳይቶች አሉ። ከነዚያም ውስጥ በዋናነት የሚጠቀሱት እና upwork፣ fiverr፣ freelance ዋናዎቹ ናቸው። ዛሬ ስለ upwork እናወራለን። በጣም ብዙ ሰዎች ራሳቸውን እየቀየሩበት ይገኛል። ስለዚህ ዛሬ ከአከፋፈቱ ጀምሮ ሙሉ ስቴፑን እስከ ስራ አፕላይ እስከ ማድረግ ድረስ ያለውን እንመለከታለን። ከመጀመራችን በፊት የሚታወቀው upwork ላይ ለመስራት የሆነ ስኪል ያስፈልጋችኋል። ከሌላችሁ ግን ችግር የለውም። ለእናንተም የሚሆን ቀላል ስራዎች አሉ። ምንም ስኪል የማያስፈልጋችሁ ማለት ነው። አካውንት ወደ መክፈት እንሂድ። ወደ ዌብሳይቱ እንሂድ። upwork.com ብለን ሰርች እናደርጋለን። እንደምታዩት ነው ዌብሳይቱ ይሄን ይመስላል። ከደን ሳይን አፕ ነው እናደርገው። ሳይን አፕ ከማድረጋችን በፊት ስላሉት አንዳንድ ነገሮች እንይ። እዚህ ውስጥ እንደምታዩት ዌብሳይት ውስጥ በጣም ብዙ ሰዎች ይሳተፋሉ። እንደምታዩት የስራ አይነቶች አሉ። እዚህ ጋር በዴቨሎፕመንት ኤንድ ኤአይ ውስጥ 1800 የሚሆን ስኪል አለ። ራይቲንግ ኤንድ ትራንዛክሽን 505 የሚሆን ስኪል አለ። ኤአይ ሰርቪስ 204 እንደዚህ በጣም ብዙ ናቸውና ከነዚህ ውስጥ መቼም አንድ ሁለት ስራ የሚሆን አታጡም። እዚህ ጋር እንደምታዩት ማየት ትችላላችሁ። ትሬንድ ስኪል፣ ቶፕ ስኪል ምናምን ያሉ እዚህ ጋር እየገባችሁ ለእናንተ የሚሆን ስኪል ማየት ትችላላችሁ። አሁን ሳይን አፕ እናድርግ። ሳይን አፕ የሚለውን ክሊክ እናደርገዋለን። እዚህ ጋር እንደምታዩት ሁለት አይነት አማራጭ ያስመርጠናል። አይ አም ኤ ክላይንት ሃየሪንግ ፎር ኤ ፕሮጀክት የሚል አለ እና እዚህ ጋር ደግሞ አይ አም ኤ ፍሪላንሰር ሉኪንግ ፎር ወርክ የሚል አለ። እኛውን መስራት ስራ ልንሰራ ስለሆነ የምንገባው እዚህ ጋር አይ አም ፍሪላንሰር የሚለውን ክሊክ እናደርገውና አፕላይ እናደርገዋለን። ከዛ እዚህ ጋር ፈርስት ኔም ይላል። ፈርስት ኔማችን እናስገባለን። ላስት ኔም ይላል። ሙሉ ኢንፎርሜሽናችን እናስገባለን። ኢሜይላችን ይላል። ኢሜይላችን እዚህ ጋር ታስገባላችሁ። ፓስወርድ እንዲሁም ካንትሪያችሁን አስገብታችሁ ክሬት ማይ አካውንት ትላላችሁ። እንዲሁም ሌላ ሾርት ከት አማራጭ መንገድ ኮንቲኒው ዊዝ ጉግል ማለት ትችላላችሁ። እኔ ኮንቲኒው ዊዝ ጉግል የሚለውን ክሊክ አድርጌ በጉግል እገባለሁ። እዚህ ጋር እንደምታዩት የጉግል አካውንት መካከል ያስመርጠኛል። እመርጥለታለሁ የጉግል አካውንቴን። ከዛ ኮንቲኒው እንደምታዩት ሳይን አፕ አድርጎልኛል። እዚህ ጋር ካንትሪ ምረጥ ይለኛል። ካንትሪ ኢትዮጵያ ነው። እነዚህ ጋር የስ አንደርስታንድ ኤንድ አግሪ ቱ ዘ upwork term of service የሚለውን ክሊክ አድርገን ክሬት ማይ አካውንት የሚለውን ክሊክ እናደርገዋለን። አግሪመንቷን እዚህ ጋር የስ አንደርስታንድ ትራን ክሊክ አድርገን በኋላ ክሬት ማይ አካውንት ማለት ነው። እንደምታዩት ኮንግራቹሌሽንስ ዩር አካውንት ሃዝ ቢን ክሬትድ ሌትስ ጌት ዩ ስታርትድ ብሎኛል። አካውንታችን በሚገባ ክሬት አድርገናል ማለት ነው። ዋናው እዚህ ጋር ነው። አካውንታችን ክሬት ካደረግን በኋላ እዚህ ጋር የሚጠይቁን ጥያቄዎች ይኖራል። እነሱ እናያለን። ጌት ስታርተር የሚለውን ክሊክ እናደርገዋለን። ከዛ እዚህ ጋር እንደምታዩት ኢት ዊል ቴክ 5 up to 10 minutes ይላል። ትናንሽ ጥያቄዎችን ጠይቁናል። እነዚህን ስኪፕ ነው ማለት እንችላለን። ግን እዚህ ጋር ደግሞ ብንበለው አይ አም ብራንድ ትን ይላል። እዚህ ጋር ጥያቄዎች አሉ። እነዚህን በሚገባ እያነበባችሁ መልሳችሁ። እኔ ጀስት ቶሎ ለማሳየት ስል ቶሎ የሚሄደው አይ አም ብራንድ ቱ ሲራለኝ ከዛ ኔክስት ትለዋለኝ። ትመርጡለታላችሁ። ወደሚቀጥለው ፔጅ ገቡ። እዚህ ጋር ያስመርጣችኋል። እነዚህንም ኔክስት እያላችሁ እየመረጣችሁ መሄድ ነው። በደንብ እያነበባችሁ ለጀስት አሁን ለማሳየት ስለሆነ ስኪፕ ፎር ነው የሚለውን ክሊክ አድርገዋል። እንደምታዩት ሁለት አይነት አማራጭ ያስመርጠናል። ኤንድ ሃው ውድ ዩ ላይክ ቱ ወርክ ይላል። ከሁለቱ አንዱን መምረጥ ትችላላችሁ። እኔ ግን አንደኛውን መርጫለሁ። ከዛ ክሊክ እናደርግና ኔክስት ቱ ክሬት ፕሮፋይል እንለዋለን። እዚህ ጋር ነው ዋናው ስራ ያለው እዚህ ጋር ነው። ሃው ውድ ዩ ላይክ ቱ ቴል አስ አባውት ዮርሰልፍ ይላል። እዚህ ጋር የምናስገባበት በሊንክዲን ካለን ኢምፖርት ፍሮም ሊንክዲን ማድረግ ትችላላችሁ። ሬዚዩም ደግሞ ካላችሁ አፕሎድ ማድረግ ትችላላችሁ። ይሄን እኛ ግን አሁን ፊል አውት ማኑዋሊ ብለን ክሊክ እናደርገዋለን። what kind of work are you here to do ይላል። እዚህ ጋር የምትሰሩትን ስራ ትመርጡለታላችሁ። አሁን ለምሳሌ ትራንስሌተር ከሆነ እዚህ ጋር ትራንስሌተር አለ። እዚህ ጋር የተለያዩ ስራዎች አሉ። ከነዛ ውስጥ ትመርጡለታላችሁ። እኔ ዲዛይን ክሬቲቭ ላይ ገብቼ አሁን ለምሳሌ ቪዲዮ ኤንድ አኒሜሽን ኦር ፕሮዳክት ዲዛይን ቪዲዮ ኤንድ አኒሜሽን አሁን እዚህ ጋር ለምሳሌ ዲዛይን ክሬቲቭ የሚለው ላይ ገብተን እንመርጥለታለን። እኔ አንዱን መርጬለታለሁ። ኔክስት ቱ አድ ዩር ስኪል ይላል። እዚህ ጋር ስኪላችሁን ታስገባላችሁ ማለት ነው። እኔ ለምሳሌ ግራፊክ ዲዛይን እንደምታዩት እዚህ ጋር ግራፊክ ዲዛይን የሚለው መጥቶልኛል። እሱን ክሊክ እናደርገዋለን። ኤንድን መቀጠል ትችላላችሁ። እዚህ ጋር ቪዲዮ ኤዲቲንግ ከዛ ኔክስት ዩ ፕሮፋይል ታይትል የሚለውን ክሊክ እናደርገዋለን። ከዛ እዚህ ጋር ዲዛይን ዩ ፕሮፌሽናል ይላል። እዚህ ጋር ፕሮፌሽናላችሁበትን የፈለጋችሁትን ሩት ታስገባላችሁ። እኔ ዲዛይን ልበለው። ከዛ ኔክስት እንለዋለን። ኤክስፒሪየንስ ካላችሁ እዚህ ጋር አድ ማድረግ ትችላላችሁ። ነገር ግን ለአሁን ስኪፕ እንለዋለን። በኋላ ሴቲንግ ስለምናስተካክለው ኤዱኬሽናል ይሄንንም ስኪፕ እምትሉን እዚህ ጋር ላንጉጅ ይላል። ላንጉጅ እዚህ ጋር ማስተካከል ይኖርባችኋል። ላንጉጃችሁን የምትችሉት ሌላ ላንጉጅ ካለ አድ እያላችሁ መጨመር ይኖርባችኋል። ከዛ ኔክስት እንለዋለን። እዚህ ጋር ባዮ ላይ የሚጻፍ የሆነች አነስ ያለ ነገር አስገባ ይለኛል። ይሄንን ታስገቡና ኔክስት
ትሉታላችሁ። ከዛ እዚህ ጋራ ባዮችን እናስገባለን ማለት ነው። እኔ ያዘጋጀሁት ስለነበር እሱን እዚህ ጋር ፔስት ትለዋለሁኝ። then next እንለዋለን። እንደምታዩት እዚህ ጋር ሃወርሊ በሰዓት ምን ያህል ታስከፍላላችሁ የሚለው እኔ ግራፊክ ዲዛይን ስላልኩት ያው በጣም ኦቨር ካረጋችሁት ስራ የማግኘት ቻንሳችሁ ይቀንሳል። በጣም ደግሞ የብሩ መጠን ዝቅ ካረጋችሁት እንዲሁም ስራ ማግኘት ቻንሳችሁ ይቀንሳል። ሶ ብሩ መሃል ላይ መሆን ያለበት ተመጣጣኝ። ሶ እኔ $30 ብሏለሁ እዚህ ጋር ፐር ሃወር ማስከፍለው። ከዛ ኔክስት ዩ አድ ፎቶ ኤንድ ሎኬሽን ይላል። እሱን ክሊክ እናደርጋለን። እዚህ ጋር እንደምታዩት ፎቶአችሁን አድ ማድረግ ይኖርባችኋል። በርዝ ዴት፣ እዚህ ጋር ካንትሪ፣ ዴት ኦፍ በርዛችሁን፣ ካንትሪያችሁን፣ ስቴት አድረሳችሁን ታስገባላችሁ። ሶ ዴት ኦፍ በርዛችሁን እናስገባለን እኛ። ያው እዚህ ጋር ሙሉ ነገሩን አስገብታችሁ ኔክስት ሪቪው ፕሮፋይል ትሉታላችሁ። ቪው ያደርግላችኋል። እዚህ ጋር ያሉትን እንዳለ ታስገባላችሁ። ሞባይል ነምበር አፕሎድ ታደርጋላችሁ ፎቶአችሁን። ዴን ከጨረሳችሁ በኋላ ኔክስት ነው የምትሉት። እንደምታዩት ፕሮፋይላችሁን ሰርታችሁ ከጨረሳችሁ በኋላ እዚህ ጋር ሰብሚት ፕሮፋይል የሚል አለ። ማስተካከል የምችሉ ነገር ካለ እዚህ ጋር የምትፈልጉት ነገር ካለ ኤዲት ታደርጉታላችሁ። እኛውን ምንም እናስተካክለው ነገር ስለሌለ ሰብሚት ፕሮፋይል የሚለውን ክሊክ እናደርገዋለን። ሶ ዩር ፕሮፋይል ኢዝ ሬዲ ይላል። ሶ አሁን ወደ ፕሮፋይላችን እንሄድና ስራዎችን ምናምን ሰርች እናደርጋለን ማለት ነው። ሶ አካውንታችን ተከፍቷል በሚገባ እና እዚህ ጋር አሁን እናስተካክላቸው ብዙ ነገሮች አሉ። ስራ እዚህ ጋር ጆብ ሜት የሚል አለ። እዚህ ጋር ስራዎቻችን እዚህ ጋር የምንፈልገው ሰርች የምናደርገው የምንፈልገው እዚህ ጋር እንደምታዩት ኮምፕሊት ዩር ፕሮፋይል የሚል ይመጣላችኋል። ይሄንን እነዚህን ባስገባችሁ ቁጥር እዚህ ጋር እንደምታዩት ኮምፕሊት ዩር ፕሮፋይል የሚል አለ። እሱም ፉል ያደርግላችኋል ማለት ነው። አፕወርክ አካውንት ላይ ከከፈታችሁ በኋላ ስራችን እንፈልጋለን ማለት ነው። ሶ አሁን እኛ የምንፈልገው ግራፊክ ዲዛይን ነው። ግራፊክ ዲዛይን ብለን ሰርች እናደርጋለን። ሰርች ካደረግን በኋላ እንደምታዩት የግራፊክ ዲዛይን ስራዎች ይመጡልናል። ሶ ከነዚህ ውስጥ እንመርጣለን። እንደምታዩት እዚህ ጋር ካታጎሪዎችም አሉ። ከነዚህ ካታጎሪዎች ለዛን $100 ምናምን ከነዚህ ውስጥ መርጠንም ማስገባት እንችላለን። ሶ ስራ ፕሌስ እናደርግ። አሁን እዚህ ጋር እንደምታዩት ግራፊክ ዲዛይን ይላል። ግራፊክ ዲዛይን ክሊክ እናደርገዋለን። እንደምታዩት ኮኔክት የሚባል ነገር አለ። ኮኔክት ይሰጠናል። በየወሩ 10 ኮኔክት ይሰጠናል። አንዱ በሞላ ቁጥር 10 ኮኔክት ያደርግ ይሰጠናል። እንዲሁም ባይ መግዛት ትችላላችሁ ፍሪ ኮኔክቶችን። እንደምታዩት ኤርን ማድረግ ትችላላችሁ። ላይ እዚህ ጋር ሞክረው አላውቅም። ሶ አሁን ስራዎችን አፕላይ እናደርጋለን። ስራ አፕላይ ለማድረግ እንደምታዩት ወደ አካውንታችን ከሄድን በኋላ ፋይንድ ወርክ የሚል አለ። እዛ ውስጥ እንገባለን። ከዛ ዩቲዩብ ተምብኔል ሜከር፣ ተምብኔል ዲዛይነር እንደምታዩት ብዙ ስራዎች አሉ። ሎንግ ተርም ቪዲዮ ኤዲተር አሁን ለምሳሌ ክሊክ እናደርገዋለን። ከዛ እዚህ ጋር ፊክስድ ፕራይስ ነው የሚለው። እዚህ ጋር $15 ነው በጀት ያደርገልን። ሶ እዚህ ጋር ኤግዛምፕል ብሎ ያሳየናል። ይሄንን ክሊክ አድርገን ምን አይነት ቪዲዮ ኤዲቲንግ እንደሚፈልግ እናያለን ስለ ሰውየው። ዴን ይጎይራል። ሶ አፕላይ እናደርጋለን። ከዛ ወደዚህ ከገባን በኋላ እዚህ ጋር እንደምታዩት 9 ኮኔክት የሚጠይቀው ሶ እኛ 9 ኮኔክት የሚሆናለ ፊክስድ ፕራይስ $15 ነው። እንደምታዩት እዚህ ጋር ቪው ዲቴይል ማየት ትችላላችሁ። እዚህ ጋር ሞር የሚለው ክሊክ አድርጋችሁ ማይልስቶን የሚላለ እዚህ ጋር ዲስክሪፕሽን ታስገባላችሁ፣ ዴት ታስገባላችሁ፣ አማውንት ታስገባላችሁ። ዴን እዚህ ጋር ሎንግ ተርም ፕሮጀክቱ በምን ያህል ጊዜ ያልቃል ነው የሚለን። ሶ ይህንን ክሊክ እናደርገውና ሌዛን 6 መንዝ ነው፣ ሌዛን 1 መንዝ ነው፣ ሞርዛን 1 መንዝ ነው። እያንዳንዱ ነገር እዚህ ጋር እንሞላለን እናስተካክላለን ማለት ነው። ከዛ እዚህ ጋር እንደምታዩት ኮቨር ሌተር አለ። ኮቨር ሌተር ስለ ስራችሁ ስለ እናንተ ስለ እያንዳንዱ ነገር እዚህ ጋር ኮቨር ሌተራችን እናስገባለን። ከዛ እዚህ ጋር አታችመንት ሳለ ፋይል አታችመንት ከዚህ በፊት የሰራችኋቸው ስራዎች ካሉ በቪዲዮ ኤዲቲንግ ዙሪያ እዚህ ጋር ፋይላችሁን አታች አድርጎ ይላችኋል። አታች ፋይል የሚለውን ክሊክ እናደርግና የፈለግነውን መርጠን ከዚህ ውስጥ ፋይላችን ከፍተልናል። ሶ ከነዛ ውስጥ መርጠን ቪዲዮአችን እዚህ ጋር አታች ማድረግ እንችላለን። አታች እናደርጋለን። ከዛ ፕሮፋይል ሃይላይት ሳለ እዚህ ጋር አዲ ፖርትፎሊዮ፣ የሰርቲፊኬት እያንዳንዱ ነገር እናስገባና ሰሚት ፕሮፖዛል እንላለን። ሶ አለቅም ማለት ነው። ጨረስን። ስራችን አፕላይ አድርገን ወደ በፊቱ ወደ መጀመሪያው ፕሮፋይል እንመለስና እዚህ ጋር የረሳነው ነገር አለ። ሶ ያንን የረሳነው ነገር እዚህ ጋር እንደምታዩት ፕሮፋይላችንን እናስተካክላለን ብለን ነበር። ሶ ይሄን ክሊክ እናደርግና ዩር ፕሮፋይል የሚለውን ክሊክ እናደርገዋለን። ዩር ፕሮፋይል የሚለውን ክሊክ ካደረግን በኋላ እዚህ ጋር እንደምታዩት ወርክ ይላል። እዚህ ጋር እንደምታዩት ፖርትፎሊዮ ይላል። ፖርትፎሊዮ እናስገባለን። መጀመሪያ የምንጀምረው ከፖርትፎሊዮ ነው። ፖርትፎሊዮ በጣም ወሳኝ ነገር ነው እዚህ ላይ ምክንያቱም ሰዎች እናንተን ሊቀጥሯችሁ የሚችሉት ከዚህ በፊት የሰራችኋቸውን ስራዎች አይተው ነው። ሰው ፖርትፎሊዮ እዚህ ጋር እናስገባለን። እኛ በግራፊክ ዲዛይን ስለሆነ ግራፊክ ዲዛይን እናስገባለን ማለት ነው። እዚህ ጋር ለምሳሌ ፕሮጀክት ታይትል ነው የሚለው ዝም ብለን ግራፊክ ዲዛይን እንበለው። ግራፊክ ዲዛይን ይላል። ዩሮ ሮል ይላል። እዚህ ጋር ሮላችን ፕሮጀክት ዲስክሪፕሽን ስኬንድ ምናምን እናስገባለን። ከዛ እዚህ ጋር ፒክቸሮችን አፕሎድ እናደርጋለን። በግራፊክ ዲዛይን ዙሪያ የሰራነው ስኪል ካለ አፕላይ እናደርጋለን እናስገባለን ማለት ነው። ፒክቸር
እንደምታዩት ፒክቸሩን አፕሎድ እያደረገ ነው። ከዛ ዩሮሮል ምናምን እዚህ ጋር እያንዳንዱ ነገር እናስገባለን። ዲስክሪፕሽን እናስገባና ኔክስት ኢን ፕሪቪው የሚለውን ክሊክ እናደርጋለን። ከዛ ኔክስት ኢን ፕሪቪው እንላለን። ዴን እዚህ ጋር እንደምታዩት አስገብቼለታለሁ እና ኔክስት ፕሪቪው እንለዋለን። ከዛ ኔክስት ኢሜል እንለዋለን። ተምኔል የሚያደርግልን ሰው ፐብሊሽ እንለዋለን እዚህ ጋር። እዚህ ጋር ነው ፖርትፎሊዮ አስገባም ማለት ነው። ፖርትፎሊዮችን አስገባም ማለት ነው። ለፕሮፋይላችን ወሳኝ የሆነ ነገር አስገብተናል ደን እንለዋለን። እዚህ ጋር እንደምታዩት ፖርትፎሊዮ ይመጣልናል ማለት ነው። አሁን በግራፊክ ዲዛይን ስራ አፕላይ ስናደርግ ሰውየው ይህንን ያያዋል ማለት ነው። ከዛ የሚመቸው ከሆነ ይቀጥራቸዋል፣ ካልተመቸው ደግሞ ይዘላቸዋል ማለት ነው። እዚህ ጋር ላይሰንስ ካላችሁ የተማራችሁበት ቦታ እያንዳንዱ ነገር ሰርቲፊኬት ካላችሁ ኢምፕሎየር አዘር ኤክስፒሪየንስ ካላችሁ እያንዳንዱ ነገር እዚህ ጋር ታስገባላችሁ። እንደምታዩት እዚህ ጋር ሰርቲፊኬትም ፍሪ ሰርቲፊኬቶችን ማግኘት ትችላላችሁ። እነዛን አስገብታችሁ ሙሉ ለሙሉ የተሟላ ፕሮፋይል ማለት ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ከአከፋፈቱ ጀምሮ ስራ አፕላይ እስከማድረግ ድረስ ያለው ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ